ወቅቱ እንደ ፈረንጆቹ የዘመን ቀመር 1970ዎቹ መጀመሪያ ሲሆን ይህ ወቅት ዓለም በነዳጅ ፖለቲካ በእጅጉ የተፈተነችበት ጊዜ ነው። በተለይም እንደ አውሮፓውያን አቆጣጠር 1973 የተካሄደው የአረብ እስራኤል ጦርነት በነዳጅ ላይ ብቻ ጥገኛ የሆኑ ሀገራትን የፈተነ ነበር። እንደ አውሮፓውያን አቆጣጠር በ1973 ዓ.ም ተመረተ በአረብና በእስራኤል መካከል የተካሄደው ጦርነት የአረብ የዘይት አምራች አገሮች በአሜሪካ ላይ ከፍተኛ የሆነ ማዕቀብ ጥሎ ነበር። ኢምባርኮ ኢምፖዝ አድርጎ ነበር። ማዕቀብ ነው የጣሉት እንዳይሸጥላቸው። ያምን አስከተለ በዓለማችን የመጀመሪያ የነዳጅ ዘይት እጥረትን አስከተለ፣ የነዳጅ ዘይት ቀውስን አስከተለ። ይህ ብቻ አይደለም። በመካከለኛው ምስራቅ የኢራን እስላማዊ ቤት መቀጣጠል ለአመታት በነዳጅ ኃይል ብቻ ኢንዱስትሪዎቻቸውን ለመሰረቱት እና አሜሪካ እጅጉን አስቸጋሪና ሌሎች አማራጭ የኃይል ግብዓቶችን እንዲያማትሩ የሚያደርግ ነበር። በመቀጠልም በ1979 ዓ.ም እንደ አውሮፓውያን አቆጣጠር ያው ከስተመት በኋላ ማለት ነው የኢራናውያን አብዮት የተካሄደው። እንግዲህ ኢራናውያን በጣም ዘይት አምራች ሀገሮች ናቸው። የኢራናውያን ሪቮሉሽን ሲካሄድ የኢራናውያን ሮያል ዳይነስቲ ኦቨርሶሎ ማድረግ በተካሄደው አብዮት ከፍተኛ የሆነ በዓለማችን የነዳጅ ዘይት እጥረት የተፈጠረው በዚህ ወቅት ነበር። እንግዲህ በርካታ የሀገራችን አገራት የዓለማችን አገራት በነዳጅ ዘይት የኃይል ምንጭነት ብቻ ጥገኛ መሆን እንደማይቻል በመረዳታቸው እያንዳንዱ አገር እንደየአቅሙ አማራጭ ኢነርጂ ምንጮችን ማፈላለግ የጀመረበት ሁኔታ ነው ያለው። ታዲያ ዓለም በዚህን መሰል የአማራጭ ኃይል ፍላጎት በምትታመስበት ያ ዘመን ሀገራችን ኢትዮጵያም ለወፍጮ ማንቀሳቀሻ የምትጠቀምበት ነዳጅ እስከ ማጣት ደርሳ እንደነበር የሚያነሱት የኢነርጂ ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ኦሊ ይህንን ዓለም አቀፍ ችግር ለመሻገር እንደ ሀገር ብሔራዊ የኢነርጂ መማክርት በማቋቋም በወቅቱ የኢነርጂ አለኝታ የመለየት ተግባር ተከናውኗል ብሏል። ያኔ ነው እንግዲህ ከዚህ አወዛጋቢ ከሆነ የኢነርጂ ጥገኝነት ለመውጣት እንደ ሀገርም ያሉ የኢነርጂ ሀብቶቻችን ምንድን ነው ተብሎ ይህንን የሚያጠናና የሚከታተል አንድ የኢትዮጵያ ብሔራዊ ኢትዮጵያ የኢነርጂ ማማክርት ተቋቋመ። ይህ ማማክርት እንግዲህ የ9 አባላት የነበሩትና ከ9 ከፍተኛ የሆኑ ሚኒስቴር መስሪያ ቤቶች የተውጣጡ ነበሩ። በወቅቱ የነበሩት ለምሳሌ የግብርና ሚኒስቴር፣ በወቅቱ የነበረው የእርሻ ልማት ሚኒስቴር ነበረው፣ የማዕድን ሚኒስቴር፣ የትራንስፖርትና መገናኛ ሚኒስቴር፣ እንዲሁም ከማስታወሰው መካከል ደንና ዱር አበባ ጥበቃ ባለስልጣን እና ሌሎችም ጭምር ያካተተ ማማክርት ነው የተቋቋሙ። ያ ማማክርት ምንድነው? የኢትዮጵያ ያላትን አለኝታ የኢነርጂ ምንጮችን መጀመሪያ መለየትና ማጥናት፣ ከዛ በኋላ ማልማትን ነበር፣ እንዲሁም ቴክኖሎጂዎችን ጭምር ማልማትን ነበር እና በሀገራችን ለመጀመሪያ ጊዜ የኢነርጂን በሚመለከት የኢነርጂ አለኝታችን በተቀናጀ መልኩ አደራጅ ተርቶለት ማነው የተደራጀው ያኔ ነው ሊባል ይችላል። በዚህ የአለኝታ ጥናት ኢትዮጵያ በሃይድሮኤሌክትሪክ ዘርፉ እምቅ አቅም እንዳላት መታወቅ የቻለ ሲሆን ይህንን እምቅ አቅም ተጠቅማ የኃይል ፍላጎቷን ለማሟላት ከነውስንነቱም ቢሆን ባለፉት ዓመታት ስራዎች ተሰርተዋል። የሃይድሮፓወር ፖቴንሻላችን ወይም ደግሞ አለኝታችን በጣም ከፍተኛ ነው። በኢትዮጵያ በጣም የወንዞች ሀገር ነች። ወንዝ ብቻ ውሃ ብቻ መኖሩ ብቻም ሳይሆን ለሃይድሮ ልማት ቁልፍ የሆነው ነገር ከውሃው በተጨማሪ የሄድ የምንለው ነገር አለ። በቴክኒካል እንትን የውሃው ተወርውሮ ተርባይን የሚመታበት ሄድ የሚባል አለ እና ከፍተኛ ሄድ የምናገኝባቸው ቦታዎች አሉ። በኢትዮጵያ ውስጥ ያሉ የሪቨር ቤዝኖች በብዛት ከፍተኛ ሄድ ያለባቸው ናቸው። ይሄ በጣም አይዲያል ያደርገዋል። ኢትዮጵያን ለሃይድሮ ፓወር ማመንጨት ከፍተኛ አቅም እንዲኖራት ያደርጋል ማለት ነው። እንግዲህ አጠቃላይ ያለን የኢነርጂ ሀብታችን ሃይድሮ ፓወር በሚመለከት ወደ 4.5 ጊጋዋት ካፓሲቲ ያለን፣ እንግዲህ 12 ተፋሰሶች አሉ። ከ12 ተፋሰሶች እንግዲህ ወደ 9 ተፋሰሶች እርጥበት ተፋሰስ ናቸው። ከእነዚያ ውስጥ ብቻ ወደ 4.5 ወደ 45 ጊጋዋት ኃይል ማመንጨት እንችላለን ከሃይድሮ ፓወር። ይሄ በጣም ትልቅ ኢነርጂ ነው፣ በጣም ትልቅ ኢነርጂ ነው። ከዚህ ውስጥ ግን እስካሁን ድረስ እየመነጨ ያለው 4860 ሜጋዋት ብቻ ነው። ያ ማለት እንግዲህ ከ11% በታች እስካሁን ድረስ ጥቅም ላይ ውሏል ማለት ነው። ስለዚህ ይህን ዘርፍ በይበልጥ በቀጣይ ለመጠቀም ብዙ ስራ መስራት አለብን ነው። በአሁኑ ወቅትም ኢትዮጵያ ከምትጠቀመው የኤሌክትሪክ ኃይል 91% የሚሆነውን የሚሸፈንበት ይህ የሃይድሮ ኤሌክትሪክ ዘርፍ ምንም እንኳን አጥጋቢ ባይሆንም እንደ ሀገር የዘመናዊ ኤሌክትሪክ ኃይል አገልግሎት እንዲፈጠር ያስቻለ ነው ተብሏል። ኢትዮጵያ የኤሌክትሪክ አገልግሎት ወይም ኢትዮጵያ የኤሌክትሪክ ዘርፉ በአጠቃላይ ወደ ዘመናዊ አደራጅ ተገባው ብለን ስናስብ
1948 እስከ 1979 ዓ.ም ድረስ ባለው ጊዜ ውስጥ ነው የሚሆነው። ያኔ በውሃና ማለት በማዕድንና የኃይል ምንጭ ሚኒስቴር ስር ህጋዊ ሰውነት ያለው የኤሌክትሪክ የኢትዮጵያ የኤሌክትሪክ መብራትና ኃይል ባለስልጣን ተቋቁሞ አገልግሎቱም በዳይሬክተሮች ቦርድ መሰረት ስራውን በዳይሬክተሮች ቦርድ መሰረት ይመራ ጀመረ። ያ ነው እንግዲህ ሲያስተዳድሩ የነበረውና የዘመናዊ ኤሌክትሪክ አሰጣጥ በሀገራችን ተጀምሮ ያኔ ነው። በዚህም የእድገት ዘመን ውስጥ ነበር በርካታ ቁጥር ያላቸው የኃይል ማመንጫ ጣቢያዎችም ጭምር የተቋቋሙት። ለምሳሌ የአዋሽ የኃይል ማመንጫ ቁጥር 1፣ አዋሽ ኃይል ማመንጫ ቁጥር 2፣ ጢስ አባይ ኃይል ማመንጫ ጣቢያ፣ ወልከ ወከና ኃይል ማመንጫ ጣቢያ፣ ቢሸ ማን ነው ሌሎችም እንደዚሁ የኃይል ማመንጫዎች የተቋቋሙት ያኔ ነው፣ የተገነቡት ያኔ ነው። አሁን ወደ 12 ወይም ምናልባትም ከዛ በላይ ሊሆን ይችላል የሃይድሮ ኃይል ማመንጫ ጣቢያዎች መገንባት ችለናል ማለት ነው። ከሃይድሮ ወይም ደግሞ ከውሃ ኃይል ከ4800 ሜጋዋት በላይ የማመንጨት አቅም ደርሰናል። ምናልባት በጣም በአጭር ጊዜ ውስጥ ደግሞ የህዳሴ ኃይል ማመንጫ ጣቢያ ሙሉ በሙሉ ተጠናቆ ወደ ሲስተም በሚገባበት ሰዓት ደግሞ አሁን ያለው ከውሃ የማመንጨት አቅማችን ብቻም ሳይሆን ሌሎችም ቴክኖሎጂዎች ተጨምሮ አሁን ያለውን የማመንጨት አቅማችንም በእጥፍ እናሳድጋለን ብለን ነው የምናስበው ማለት ነው። ስለዚህ የሃይድሮ ፓወር ፖቴንሻላችን በጣም ከፍተኛ ነው። ያንን መሰረት አድርገን ነው በጣም ለረጅም ዓመታት ብዙ ነገር መዋለ ነዋይ ብዙ ኢንቨስት ስናደርግ የቆየ ነው። የሃይድሮ ፓወር ስንጠቀም ለውሃና ለፓወር ብቻ መሆን የለበትም፣ ለኢሪጌሽን መስኖም ጭምር ነው። ምክንያቱም አንድም ሀገር በሀገራችን የሰለጥሉ ያደጉ ሀገሮች ምንላቸው አግሪካልቸራል ወይም ሬፌን በመከተል ብቻ የዝናብ ውሃን በመጠበቅ ብቻ ያደገ ሀገር የለም እና ኢኮኖሚያችን ጭምር ከማሳደግ በቀጣይ በርካታ የሆኑ በእያንዳንዱ ተፋሰሱ የሚገኙ ዘርፈ ብዙ ፐርፐዝ ያላቸው ዳሞችም ጭምር መገንባት አለብን። ለሃይድሮፓወር ብቻ ሳይሆን ለመስኖም፣ ለፊሸሪም፣ ለአሳ ልማት እንዲሁም ለቱሪስት መስህብነት እንዲሁም ኢኮሎጂና አካባቢ ከማቀዝቀዝ አንጻር በርካታ ስራ ሊሰራ ይገባል ነው። ስለዚህ በቀጣይ መሰራቸው የሃይድሮፓወር ዳሞች በአጠቃላይ እንግዲህ መልቲ ፐርፐዝ ናቸው ማለት መሆን አለባቸው ነው። ምክንያቱም ያው ጊዜውም ያን ስለሚጠይቅ ነው። አሁን የህዝብ ቁጥራችን በጣም እየጨመረ ነው ያለው። የህዝብ ቁጥር ማስተናገድ አለብን። ሌላው ዘርፉ ኤሌክትሪክን እንደ ጅቡቲና ሱዳን ላሉ ጎረቤት ሀገራት ተሸጦ ቀላል የማይባል የውጭ ምንዛሬ ለሀገር ማስገኘት የቻለና የቀጠና የጂኦፖለቲክስ አቅም ማስጠባቂ መሆኑም ተገልጿል። የውጭ ምንዛሬ ግኝትን በጣም በከፍተኛ ሁኔታ ይጨምራል፣ ጨምሯልም ሶፋር ባለን ኢንተርኮኔክሽን። አሁን ለምሳሌ ከጅቡቲ ከሱዳን ጋር እና ከኬንያ ጋር አሁን በቅርቡ ኮሚሽን እንደተደረገ እና ያለቀ እና ወደ ኦፕሬሽን የገባ ኢንተርኮኔክሽን አለን። ስለዚህ እንግዲህ የፎሬክስ ግኝትን በከፍተኛ ሁኔታ ይጨምራል ፎር ኦብቪየስ ሪዝንስ። ከዛ ውጭ ግን እንግዲህ አካባቢያዊ ትስስርን በኤሌክትሪክ እንደ ሪጅናል ኢንቴግሬሽንን ስፈጥር ኢኮኖሚያዊ ኢምፓክት ብቻ አይደለም ሊኖረው የሚችለው፣ ብዙ ፖለቲካዊ የሆኑ ነገሮችም ከዛ ጋር ተያይዞ የሚመጡ ነገሮች ሊኖሩ ይችላሉ እና ከዛ አንጻር እሱንም ታሳቢ ተደርጎ ነው መንግስት አሁን እዚህ ላይ በጣም ከፍተኛ ኢንቨስትመንት ነው ያዋለውም ወደፊትም ያዋላለሁ ብሎ የሚያስበው ማለት ነው። ብቸኛው አገር ለጎረቤት ሀገር ኤሌክትሪክ እያቀረበች ያለችው ኢትዮጵያ ነው። ለኬንያ ማቅረብ ወይም ለሱዳን ለጅቡቲ ማቅረብ ከጀመረ ወደ 10 ዓመት ተቆጥሯል። ለሱዳን ማቅረብ ከጀመረ ወደ 8 አካባቢ ሆነ ዓመት ሆኗል። ለኬንያ ማቅረብ ከጀመረ ከሁለት ዓመት ሊሆን ነው። ሌሎች ሀገራችን በአጠቃላይ እየጠየቁ ነው። ታንዛኒያ ጋር ኦልሬዲ ከኬንያ ኦልሬዲ አቅርበናል። ኬንያ ደግሞ ከታንዛኒያ ጋር ተገናኝታል። ታንዛኒያ ደግሞ ዛምቢያ ጋር እንዲገናኝ መስመር እየተዘረጋ ይገኛል። በእኛ ባይሆንም በዓለም ባንክና ቢሊታር ይገኛል። ዛምቢያ ደግሞ አንዴ ከደረስን በኋላ ያው ሳውዝ አፍሪካ ያለው እና የእኛ ያህል አቅርቦት በሀገር ብቻ የታቀፈ እንዳይሆን ወደ አህጉርም ጭምር እንዲስፋፋ የማድረግ ጉዳይ ነው የሚጠበቅብን። ሌላው ደግሞ በኖርዘርን በኩል ደግሞ ስናይ ኦልሬዲ ከሱዳን ጋር ተገናኝተናል። ዋንስ ከሱዳን ጋር ደግሞ ከተገናኘን በኋላ ዋናው ዓላማችን ከግብጽ ጋር ግብጽ ከጆርዳን ጋር ተገናኝታለች። ከጆርዳን ደግሞ ከዩሮፕ ጋር የመገናኘት ጉዳይ ነው። ስለዚህ አንዱና የኢነርጂ ዘርፍ የዋና የትኩረት አቅጣጫ ቀጠናዊ አህጉራዊና ዓለም አቀፋዊ ያህል ትስስር ማጠናከር ነው። በተለይ ለቀጠናው ከፍተኛ ኃይል ሆኖች እያመነጨ እንገኛለን በጣም ርካሽ በሆነ ዋጋ። ዋናው ዓላማችን እዚህ ጋር እንደ ሀገር እንደ ህዝብ ዋናው ዓላማችን እዚህ ቀጠና ያልተረጋጋ ከመሆኑ በጣም ፍራጃይልም ከመሆኑ አንጻር እንዲረጋጋ ማድረግ ስላለብን ለእኛም ደህንነት ለእኛም ብልጽግናችንን ለማፋጠንና ለማራገጥም ጭምር የራሱ የሆነ ሚና ስላለው በጋራ ማድረግ ስላለብን ቀጠናው እንዲረጋጋ ከሚል አንጻር ከፍተኛ ስራ እየሰራን እንገኛለን።
ከዚህ ባሻገር በአለኝ ታጥናቱ ሌሎች የተመላከቱ አማራጭ ኃይል ዘርፎችን ያካተተ ሲሆን ሀገራዊ አቅምን በሚገባ ታሳቢ ያደረጉ የነፋስና ፀሐይ ኃይል ማመንጫ ዘርፎችም ለዚህ ተጠቃሽ ማሳያ ናቸው። ሌላው የኤነርጂ ምንጫችን እንግዲህ የነፋስ ኃይል ኤነርጂ ምንጫችን ነው። እሱ ከ130 ጊጋዋት እንግዲህ በጣም ቫሪያብል ነው። ወቅቶች ተፈራረቁ በየጊዜው የሚቀየር ነው። ነገር ግን በአማካይ ከ100 ጊጋዋት ፖቴንሻል እንዳለ ነው የሚታወቀው። ከዛ ውስጥ እንግዲህ ያለው ስካውንደር ተጠቀው ነው እዚህ ጋር ምን ባልነገር አለ ነው ስለመናገር አሽጎ ደወር 20 ጊጋዋት አለ። አዳማ ፊር ፋርም 1 ዊንድ ፋርም 1 ወደ 51 ሜጋዋት፣ አዳማ ዊንድ ፋርም 2 ወደ 153 ሜጋዋት አካባቢ፣ አይሻ ላይ ጀመር ነው አለ ወደ 120 ሜጋዋት። እሱ የመጀመሪያ ፌሱ እንግዲህ 48 ነው ነበር እስካሁን ድረስ ያለቀው ወደ 56 ሜጋዋት ነው። አሰላ ላይ የተጀመረ አለ 100 ሜጋዋት አካባቢ እሱም አላለቀም ገና። እና እንዲህ እያልን ነው የሄደውና ያልተነካ ዘርፍ ነው ሊባል ይችላል። እሱምና በቀጣይ አንዱ ትኩረት ተሰጥቶበት የሚገባ ጉዳይ ነው የሚሆነው። ሌላው እንግዲህ የኤነርጂ ምንጫችን የሶላር ኤነርጂ ነው። ሶላር ከፍተኛ የሆነ ኢትዮጵያ የሶላር ኤነርጂ ምንጭ አለን። እንግዲህ ያው ቴክኒካሊ ለማውራት ወደ 5.5 ኪሎዋት አወር ፐር ሜትር ስኩዌር ፐር ዴይ ነው የሚባለው። ያ ማለት ምንድን ነው? በእያንዳንዱ ሜትር ስኩዌር ኦፍ ላንድ ወደ 5.5 ኪሎዋት አወር ኤነርጂ አለ በአንድ ሰዓት ውስጥ። ያ እንግዲህ በአጠቃላይ የሀገራችን ቆዳ ስፋት ሲባዛ ከፍተኛ የሆነ ኤነርጂ ነው የሚኖረው። በአጠቃላይ ግን እስካሁን ድረስ ከሶላር ሚኒ ግሪዶች ያመነጨነው ኤነርጂ መጠን ስታይ ወደ 5 ሜጋዋት አካባቢ ብቻ ነው። ያ ማለት ምንድን ነው? ዘርፉ ጭራሽ ያልተነካ ዘርፍ እንደሆነ ነው በዚህ ጋር የምንረዳው። በቀጣይ በስፋት ሊሰራበት የሚሆነ ዘርፍ አካባቢ ነው የሚጠ መንግስት የተለያዩ የኤነርጂ የሃይድሮፓወር ልማቶችን በማካሄድ እንግዲህ ከፍተኛ ምርታ እየመጣ ነው። በዛ መስክ ከሌሎች አገሮች አንጻርም ስናየው፣ በተለይ ከአፍሪካ ሀገሮች አኳያ ስናየው የሃይድሮ ልማቱ በከፍተኛ ደረጃ እየሄደ ነው፣ እየቀጠለ ነው እና ያንን መጠቀም እየጀመርን ነው። የውሃትን ግን ሌሎቹን በተረፈ የነፋስን የፀሐይ ኃይል እንዲሁም የባዮ ኤነርጂ ሀብታችንን በአግባቡ እየተጠቀምን ነው ማለት አይቻልም። ግን ያው ማሳያዎች አሉ። ዓለምም አሁን ወደ ፀሐይ ቴክኖሎጂ በብዛት እያመዘነ ነው ያለው ወደ ነፋስ። እነሱን ነገሮች ደግሞ ያው አገራችንም ጀምራለች፣ ወደፊት በስፋት ይካሄድበታል ብለን አስባለን። ከተለያየ የኤነርጂ የታዳሽ ኤነርጂ ምንጮች የኤሌክትሪክ ማመንጨት እሱን እንደ ስትራቴጂ ነው እየተከተለን ያለ ነው። ምናልባት ሃይድሮ ፓወር ላይ አሁን ቅድም እንደነገርኩ ከ91% በላይ ነው ኃይል የምናመነጨው። ይህን ከ91% በላይ ያለውን ምናልባት ተጨማሪ ኢንቨስትመንቶች መስራት ትንሽ ቀነስ አድርገን ሞር ያለን አዳዲስ ኢንቨስትመንቶቻችንን ወደ ሶላር ወይም ፀሐይ ከንፋስ እና ከጂኦተርማል እዛ ላይ ኢንቨስት አድርገን ኃይል የማመንጨት አቅማችንን ከሌሎች ቴክኖሎጂዎች ጨመር አድርገን እንግዲህ የኃይል ስብጥሩን የማመንጨት ስብጥሩን ከፍ ለማድረግ ምክንያቱም ድራውት በሆነ ፔሪድ ላይ ከሌሎች ቴክኖሎጂዎች ለምሳሌ ከነፋስ የተሻለ ኤሌክትሪክ ማመንጨት እንችላለን። የሃይድሮ ፖቴንሻል ማለት የሃይድሮ ለምሳሌ የውሃ ሌቭላችን በደረቅ ፔሪድ ላይ ትንሽ ቀነስ ይላል፣ ሄዱ ወረድ ይላል ማለት ነው። ስለዚህ ኃይል ማመንጫዎቻችን የማመንጨት አቅማችን ትንሽ ወረድ በሚልበት ሰዓት ላይ በወቅቱ ሊኖር የሚችለውን ዲማንድ ሚት ለማድረግ ከሶላር ከነፋስና ከጂኦተርማል እንደዚሁ ኃይል የምናመነጭባቸውን ሌሎች አማራጮች ኮንሲደር የማድረግ ሀሳብ ነው ያለን ወደፊት ማለት ነው። ጂኦተርማል የከርስ ምድር ሙቀት እንፋሎት መጠቀም ደግሞ ያው ከፍተኛ የሆነ ኤነርጂን ያለን ወደ ከሪዮ ሜን ሪፍት ቫሊዩ በአፋ አድርጎ ወደ ደቡብ የሀገራችን ክፍል የሚሄደው ግሬት ሪፍት ቫሊዩ የሚባለው ውስጥ እንገኛለን። እዛ ላይ እንግዲህ ወደ 10 ሜጋዋት ወደ 10 ጊጋዋት ፖቴንሻል አለን። እስካሁን ድረስ አልተነካም። እሱ በሙከራ ላይ ያለ ወደ 7 ሜጋዋት ኦልሬዲ ግንባታ ስራ ተጀምሯል። እሱ ነው በቀጣይ ወደ 76 ሜጋዋት ለማሳደግ እቅድ ይዘናል። ነገር ግን ይህም ያልተነካ ዘርፍ መሆኑ ያው ሊታወቅ ይገባል ነው። ከምንም በላይ ደግሞ ምንድን ነው አዲስ ቴክኖሎጂ አሁን በሀገራችንም በዓለማችን ላይ በጣም የተስፋፋ የመጣ ቴክኖሎጂ፣ ለዛ ደግሞ እምቅ ሀብቱ ያለን ግሪን ሃይድሮጂንና ግሪን አሞኒያ የሚባለው ነው። ይሄ እንግዲህ ግሪን ሃይድሮጂንና ግሪን አሞኒያ አዲስ ሳይንስ ነው። አክቹዋሊ ድሮም የነበረ ነው፣ ግን አሁን በይበልጥ ውጤታማ የሆነ በቴክኖሎጂ የተደገፈ ያለ ዘርፍ ነው። ከዚህ አንጻር ግሪን ሃይድሮጂንን ለማመንጨት ዋናውና ትልቁ ግብአት ንጹህ ኤነርጂ ነው። 100% ንጹህ ኤነርጂ እና በቂ ፍሬሽ ወተር ነው። ከዚህ አንጻር ደግሞ ኢትዮጵያ የምታመነጨው ኤነርጂ በአጠቃላይ 100% ክሊን ኤነርጂ ነው። አትሴፕተ ነው ፍሬሽ ውሃ አለ አንተማም። በዛ ወደ 120 ቢሊዮን ኩቢክ ሜትር በየአመቱ ወንዞቻችን ያመነጫሉ ያቋርጣሉ።
ይህ አማራጭ የኃይል ዘርፍ የሆነው የግሪን ሃይድሮሎጂ ስራ ለክ እንደ ሃይድሮኤሌክትሪክ ዘርፍ ሁሉ በቀጣይም ሀገርን በውጭ ምንዛሬ መደገፍ የሚያስችል እድልን ይዞ የመጣ ነው ሲሉ ሚኒስትሩ ነግረውናል። ግሪን ሃይድሮጂ እና ግሪን አማራጭ በመናቀርበት ወቅት ኤክስፖርት ለማድረግ ሀገራችን ያለችበት ስትራቴጂክ ቦታ በጣም ስትራቴጂክ ሆነ ሎኬሽን ላይ ልቀኛለሁ። ሆርን አፍሪካ ላይ ልቀኛለሁ። ከያን በአካባቢያችን ደግሞ በርካታ የሆኑ የባህር በሮች አሉ። የመንባሶ ባህር በር አለ፣ የሶማሌ ባህር በር አለ፣ የሙቀርሽ ባህር በር አለ፣ የሶማላንድ ባህር በር አለ፣ በርበራ ባህር በር ማለት ይሄ ነው። እንዲሁም የምጽዋው አለ እና ይህ ምርት ደግሞ ለሀገር ብቻ ሳይሆን ወደ ሀገር ውጭ ነው። ምክንያቱም ይሄ ግሪን ሃይድሮጂን እና ግሪን አሞኒያ በዋናነት የሚጠቀሙት ትላልቅ መርከቦች ለማንቀሳቀስ፣ ትላልቅ ፋብሪካዎችን ለማንቀሳቀስ፣ የብረት ፋብሪካዎችን ለማቅለጥ ጉልበት የሚፈልጉ ትሎች ስለሆኑ እያንዳንዱ የሀገራችን የዓለማችን ክፍል ኤክስፖርት ማድረግ ይቻላል። ያ ደግሞ ጥሩ አጋጣሚ አለን የሚለውን ነገር ነው እና ከእንትን አንጻር ስታይ ኢትዮጵያ ደ ሞስት አይዲያል ካንትሪ ይህን ነገር የመጠቀም የማመንጨት አቅም ያላት ሀገር ነች እንደሆነች ይታወቃል። ሌላው እንግዲህ ያው ኒውክሌር ኤነርጂ ላይም አንዳንድ እንቅስቃሴዎችን እያደረገ እንገኛለን። ግን ያው እሱ ገና ጥናቶች ላይ እና አቅም መገንባት ስራ ነው የሚገኘው። በዚህ መልኩ በአማራጭና ታዳሽ ኃይል ግንባታ ሀገር ራሷን እንድትችል የውሃና ኤነርጂ ሚኒስቴር ባለፉት ዓመታት በርካታ ስራዎችን እያከናወነ ቢሆንም በታሰበው ልክ ከመሄድና ከመፈጸም አኳያ ግን ገና የሚቀር አያሌ የቤት ስራ መኖራቸውን እሙን ነው የሚሉት ሚኒስትሩ ዶክተር ኢንጂነር ሱልጣን ኦሊም፣ በተለይም ከለውጡ በፊት በነበሩ ጊዜያት መተግበር ያልቻሉት እንደ ግል ባለሀብት ተሳትፎ ያሉ ማነቆች ለዘርፉ ጎታች ነበሩ ተብለዋል። ሃይድሮፓወርን፣ ጂኦተርማልን፣ ዊንድን፣ ሶላርን በአጠቃላይ ስናይ ያለን ያልተነካ እምቅ ሀብታችን ወደ 150 ጊጋዋት ነው። ወይራስ ግን እስካሁን ድረስ እያመነጭናል ነው ወደ 5.4 ጊጋዋት ብቻ ነው። ይህ እንግዲህ በርካታ ምክንያቶች ሊኖሩት ይችላሉ። አንደኛው እና ትልቁ ነገር ከዚህ ቀደም የነበረው በዘርፉ ያው የፖሊሲ ጉዳይ ነው የሚሆነው። በዘርፉ የነበረው ፖሊሲ የፕራይቬት ሴክተርን አይጋብዝም ነበር። እስካሁን ድረስ ያመነጨነው ወደ 5.4 ጊጋዋት ስንል 100% የመነጨው በሀገር በመንግስት ወጪ ብቻ ነው። ያ ደግሞ ዘርፉ ከፍተኛ ያሉ መዋለ የሚፈልጉት ከመሆኑ አንጻር ከዚህ ቀደም የነበረው ፖሊሲ በኃይል ማመንጨት ለማስተላለፍ ዘርፍ እንዲሁም በኃይል ክፍሉ ዘርፍ የግል ተሳትፎ አልነበረም። ፖሊሲው አይጋብዝ ነበር የሚፈልጉ መልኩ። ሙሉ በሙሉ በኢትዮጵያ ውስጥ ሁሉም ቢዝነሶችና ሁሉም ቤተሰቦች ከዳር ዳር ኢትዮጵያ ውስጥ ኤሌክትሪክ ተደራሽነትን ለማረጋገጥ እስከሚቀጥለው ዓመት ድረስ እስከ 2025 ድረስ በትንሹ 6 ቢሊዮን ዩኤስ ዶላር ያስፈልጋል። ይሄ በጣም ሂውጅ የሆነ ኢንቨስትመንት ነው። ይሄ ኢንቨስትመንት ይሄ ፋይናንስ ከመንግስት ከትሬጀሪ ሊመጣ ይችላል፣ ከልማት አጋሮች ሊመጣ ይችላል። የልማት አጋሮች ውስጥ ምናልባት የጀስት ዶነርስ ሊሆኑ ይችላሉ ወይ ደግሞ የፕራይቬት ኢንቨስተርስ ሊሆኑ ይችላሉ። እና ይሄ በጣም ሂውጅ የሆነ ኢንቨስትመንት ነው እና አሁን ባለው የፋይናንስ አቅርቦትና ለዘርፉ ከሚያስፈልገው የፋይናንስ መጠን አንጻር ትልቅ ጋፕ ነው ያለው ማለት ነው። ይህ አሁን የተጀመረው የለውጡ ከፍተኛ የሆነ አጋጣሚ ፈጥሮ አንደኛ ፖሊሲያችን ሪቫይዝ እንድናደርግ ፈጥሮልናል። ሌላውና ከምን በላይ ደግሞ የኢንቨስትመንት ህግ ማዕቀፎች በአጠቃላይ ተሻሽሏል። ኢንቨስትመንት ሌጋል ፍሬምወርኮች በአጠቃላይ ተሻሽሏል። ለኢነርጂ ዘርፍ ብቻ ሳይሆን ሌሎች ዘርፎችም ጭምር ያው እንዲሳተፉ ከምንም በላይ ደግሞ የመንግስትና የግል አጋርነት አዋጁ ተሻሽሎ ቀርቧል። በመሀል ተሻሽሎ ነበር፣ ተዘጋጅቶ ነበር። ከዛ ባለ ተሻሽሎ ያ ደግሞ በይበልጥ ለግል ዘርፉ በስፋት እንዲሳተፍና እንዲያበለጽግ ተሳታፊ እንዲሆን በር የሚከፍትና የሚያጠናክር ጉዳይ ነው። ምቹ ሁኔታዎችን የሚፈጥር ጉዳይ ነው የሚሆነው። በዛው ልክ ደግሞ እኛ አሁን ቅድም እንዳልኩት የፓወር ሴክተር ሪፎርም ፕሮግራም ጭምር እያካሄድ ነው ያለ ነው። ምንድነው የፓወር ሴክተር ሪፎርም ፕሮግራም? የኢትዮጵያ ኤሌክትሪክ ኃይል አለ፣ የኢትዮጵያ ኤሌክትሪክ ዩቲሊቲ አለ። እነኛ ዘርፎች እንግዲህ በቀጣይ እንዴት ውጤታማ ይሆናል የሚለው ነገር ጥናት የሚመለሰው እሱን ውጭ ምድሄድበታል። ያ ደግሞ በይበልጥ ለግል ዘርፉ በረከፋች የሆነ ጉዳይ ነው የሚሆነው። በቀጣይም በለውጡ የተጀመሩ የኢነርጂ ዘርፍ ሪፎርሞች የበለጠ ተጠናክረው እንዲቀጥሉና ዘርፉ ለሀገር ብልጽግና መሰረት እንዲሆን ሁሉም ባለድርሻ በቅንጅት ሊሰራ ይገባል ሲሉ ሚኒስትሩ በስተመጨረሻ መልእክት አስተላልፈዋል። የኢነርጂው ዘርፍ እንግዲህ በፖሊሲ በአዋጅ በአደረጃጀት በህጎች ነው እንግዲህ ማለት የኢነርጂ ነክ የሆኑ ፖሊሲዎችን መቅረጽ፣ ስትራቴጂዎችን መቅረጽ፣ ህጎችን ማመንጨት እና ለተግባራዊ ሁኔታቸው ደግሞ ከሀገራዊ የልማት አቅጣጫ ጋር በተጣጣመ መልኩ ዝርዝር መርሃ ግብሮችን እያዘጋጀ መቅረብ ነው። ስለዚህ እነኛ ዝርዝር መርሃ ግብሮች ምንድን ነው? በአንደኛ በዘርፉ የግል ባለሀብቱ ተሳትፎና ሚና በጣም ወሳኝነት አለው። ስለዚህ የግል ባለሀብቱ ተሳትፎና ሚናን የሚያቀላጥፉ ስራዎችና ስርዓት መዘርጋት የሚጠበቅብን ነው።
እያንዳንዱ ደግሞ በዘርፉ የሚሰሩ አካላት ደግሞ ከኛ ጋር በጋራ እንዲሰሩ ምቹ ሁኔታዎች መፍጠር አንዱ የሚጣልብን ኃላፊነት ነው እንጂ እንደ ኤነርጂ ነው ውሃና ኤነርጂ ብቻ ሳይሆን ሌሎች አካላትም ጥምር እንዲሰሩና በጋራ እንዲወጡ ፕራይቬት ሴክተሩ ትልቅ ሮል ባልታለው የልማት አጋሮቻችን ትልቅ የሆነ ተስፋ ይጠበቅባቸዋልና የሁላችንም ቅንጅት የሚፈልግ ዘርፍ ነው።